ሸማ ጋር ከፉነ ከምጅርቱ ጃለቶ ታፊ ድርቱ ታ ቻናል ዩቲዩብ ብለኮን አረስዋን አራቶ ኮሲኒፍ ከበደድ ፌራንሲ ሶፍትዌር ተዩ ካን አፕሊኬሽን ወተቲን ቪዲዮ ከኛ ቲንክ ግንዴሽን ዊል ብለከኝ ኦፈ የደሙዳኒ አፕሊኬሽን ወተሽን ሲኒፍ ከበደድ ፌራ ተርቲቡ ተርቲባን ሲኒ ተገርሲሳ አፕሊኬሽን ወተካና ከኒሰን ራርገቹ ረንዲሰኒ ፕሌይ ስቶር ራርገቹ ረንዲሱ ገሩ ተኮተኩ ኬሳ ካን ክራኪቴ ዩ ካን ሞ ካኒ ቀርሽዳን ሲኒ ፈየደን ተኒ ካን ክራኪቴ ቻናል ቴሌግራም ኩረቲ ሲኒንካ ጅራብ ኩጅ ረንዲሱ ሸነፈረት ከነጥ ይላሉ ሞሽን ኒንጃራ ሞሽን ኒንጃ ከና ፕሌይ ስቶር ሪሴንት ነርገቹ ረንዲሱ ካፈኬስ ሲንተን አከስጅራ ሰነቦደ ኒው ፕሮጀክት ሰጀሩት ቡቱ ይህ ፕሮጀክት ከሰርከስ እንተኒ ቪዲዮ በርባደን ፍለተኒ አድ ሰጀሩት ቱ ለማዩካን አሙ በርባደን አድ ኩቹ ረንዲሱቹራ ሰነቦደ ከረገጀላ ከነቲ ኤዲት ካንጀቱ ጅርቲ ኤዲት ሰነቲ ቡኔቱ ወንተ ተበርባኔ ቲንጎቹ ረንዲኛ ኤፍኤክሲሳ ፈኬኛፍ አኒሜሽንሳ አከሚተከ ቪዲዮን ሱን ሲኑ አውቲ ሸጀቱ ቲጋ ሁቡታን አከሚተከ ቪዲዮን ሱኒ ጥሙረሙ ማልማል ኑተገርሲሳ ሉፒንሞ ቪዲዮ ቸረጣ ከሚቲ ወንተ ሰነከኒ ሙለጡ ለካይኑ ኑተገርሲሱ ኤፍኤክሲ ኬስ ሲንተኒ ካን ዳውንሎድ ይተውቀቡ ዳውንሎድ ይጎቹ ረንዲሱ ኩኒ ካንኒ ኤፌክቲን ሳኩኒ ኤፌክቲ አከሚቲ ቪዲዮን ስኒ አከሚቲ አኒሜተ ከኒ ጉሩ ካንኒ እንትኒ ይሩና ተኮተኮን ኬስ ሴንተን ይላሉ እንደሱ አፕሊኬሽን ተባይ ከበደል ፊራዋንቲ ፊሮኑ ጀላፊታ አከስት ይላሉ እንደሱ ክሮማ ክሮማ ኩኒ ካን ግሪን ስክሪን ይዳ ግሪን ስክሪን ይጋ ፈይደምተኒ ካን ፈይደሙ እንደሱ ሞሽን ብለር ወንተ ተባይ ረከታይ ነው ኬስ ተቀቡ እና ተኮተኮን ሳ ኬስ ሴንተኒ ኦፍ ኬስኒ ላሉ እንደሱ ባይዋኒ በርሲሱ ነማጋፈቱ ምዲ ከናፉ እኒ ሸነፈረት ሲኒ ተገርሲሱ በርባዴ ሰከነዳ አፍረፈረቲ ከኑቲ ይላሉ ቪቫ ቪዲዮ ፕሮ ካንጀራ ኩኒ ክራኪ ካንቴዳ ከናፉ ከነይስ አርገቱ ቻናል ቴሌግራም ኩረቲ አፕሎድ ሲኒ ፍንጎራዋንቴ ፈጭራ አርገቹ እንደሱ ከናፊ ቪቫ ኬሲኒ ሲኒ ተገርሲሳ ቹረጋፈ ጀልቀበ ኬሲንተኒ አከሲቲ ረከኒ ሲኒ ፍዱ ሰነቦደ ተኮተኮን ኬሲኒ ማልቱ ማልቱ አከኬስ ጅሩ ሲኒ ተገርሲሳ ቹራ ሲን አፕሊኬሽኑ ተካን እንደቀባጭ ሲኒ ብርባጭሱ አፕሊኬሽኑ ሲኒ ተቶለ ተቆቃባናን ጋራዋን ቴቪ ሱማኒ ሊቲጎቹ ረንዴሱ ከናፉ አስኬሳ ኤዲት ቪዲዮ ሰጀዱ ኬሲንተኒ ቪዲዮ ኤዲቲጎቹ ጀልቀቡ ደንዴሱ አንፈኛ ፍጀልቀባቲ ጉየዩን ጀልቀበ አስኬሳ አኩማርጊታን እንኩኖ ቪዲዮ ከነ ፍለደራ ቪዲዮ ይርገን ፍለደት ሙሬ አዲስ ጀቱ ሸገረገድ ይርቱ አዲስ አነጥምባ ሰነቦደ ተኮና ፍዲራቹ ለመሰዲስ ጎቹ ረንዴሶ ከበር ባደኒላ አድኩቱ ሰነቦደ እርገ ቪዲዮ በርባደኑ እንደሳው ለትቀወተኒ ቦደ ኔክስት ሸጀቱ ተቁጥቶቹራ ኔክስት ሰጀዱ ይርገ ተቁጥተኒ ቦደ ገረ ድሬ ኤዲቲት ሲን ፍደጀቹራ ከናፉ ዋን በርባደን አስኬስ ሲንተኒ ኤዲቲ ጎቹ ረንዴሶቹራ አዝጀላ አችል ዲምሳ ወንቶ ተባይ ፍኪሳ ቀባ ትራንዚሽን ይማል ማለ ፍኪሳ ቀባ ከናፉ አከበር ባደኒቲ ሚደክስተኒ ጁቹ ደንዲሱቹዳ ከናፉ አፕሊኬሽን ሲኒት ቶሬቶኮ ከና ኬሳ ቡፈቹ ደንዲሱቹዳ ወረን ሲኒት ገርሲሳ ጅሩ ኬሳ ገርገት ሙርተኒ ቦዳ ሴቭ ዮካን አፕሎድ ካንጀሉ ረኬሶ ካንጀርቲ ሼት ቡራኒ ሴቭ ቱ ጋላሪ ካንጀሉ ሴት ቡቱ ሰነቦዴ HDV ኖርማሊ ሳሲንጋፈታ HD ሳዩ በርባደኒ HD 720p ሰጀዱ ካና እሳኒ ኤክስፖርት ይጎቹራ እንደሱ ይጭራ መኩን ኤክስፖርት ታጅራ ካንሲሊንግ ወደዋ ዋቶኳና ጎዱን ከቡዋን ቴቪ ሰደፈረቲ ካንሲሊ ተገርሲሱ አውዱፌ ኢንሹቲዳ ኢንሹቲ ኢንሹቲ ካነስ ከሲንተኒ አርገቹ ደንዴሱ ፕሌይ ስቶር ድረስ ጅራ ቡፈቹ ወርባደኒ ካናፉ ቪዲዮ ሰጅርት ቡቱ ቪዲዮ ኤዲቲ ካን ጉድራላ ጅራዋን ቴቪ ቪዲዮ ኬሰን ፍለቱ ቪዲዮን ወርባደኒ ርገፍለተኒ ቦዳ መለጡ ራይት ገረገድ ጅር ካነቱቱ ሰነቦዳ አስኬስ ሲንተኒ ወንቶ ተባይ አድቱ ጆንዲስ ስቲገሪ ቴክስቲ ወንቶ ተበርባደን ፊልተሩ ተሳማል ማሊ አድቱ ጉቹ ደንዴሱ ጅራ ካናፊ ኢንሹቲንግ ኒሲ ከምባይ ነው ተቶልዳ ከናፉ ካንስ ቡፈተኒ ፈየደሙ ደንዴሱ ጋፈቱ ሙርተኒ ሴፍ ሰጀሩት ቡቱ
ከተወሰነ ቦደ ሴቪ እርገት ተክታኒ ቦደ ፍለኖ ኳሊቲ ከሚና ከኤክስፖርት ሲኒጎር ሲንጋፈታ ከናፉ ዩቲዩብ ዳፎጀት ዩቴ ኩንዲቶኮፍ ሰዴተምኒ ባይ ፍለተማረው አንቴ ዩቲዩበሩኒ ባይ ንስፈይ ደሙ አንቴ ፊ ኢሶሶፈይ ደምተኒ ጋሪ ዳያደን ጀዱን ከባ እሰትቡተኒ ሰነቦደ ኤክስፖርት ይጎቹ ጀልቀባይቹራ አማ ኮንቨርቲንግ ዳራ ኤክስፖርት ናጎዳራ አይቹራ ቶሌጋ አመሞ ለመፈረቲ ከነሲን ተገርሲሱ ፊልሞራጎ ካንጅረሙዳ አፕሊኬሽን ኩኒ ኩማፊ ሰደተማን ኤክስፖርት ሲኒፍንጎዱ ኢንስም ፕሌይ ስቶር ራጉስተኒ ገሮ አፕሊኬሽን ከነክራኪ ከንቴ ከኩማፍ ሰደተማን ኤክስፖርት ሲኒጎዱ ቻናል ቴሌግራም ኩረቲ ሲኒፍን ፈአዋንቴፊ አጭራላሉ ደንዴሱ ከና ፊልሞራጎ ኬሲኒ ማልቶከ ኬሲ ጅሩ ኢላላ ሮቴት ኑ ጎዳ አኩቲሽነኒ ዘነ ጎዳ ክሬት ኒው ቪዲዮ ይሮጀል ቀበሰንተኒ ሜቢ እንትኒ ሲንጋፈቹ ደንዳ ፐርሚሽን እቹራ ይየማ ከናፉ ፐርሚሽን ሳከና ፊዲምቱ ምለቶ ሰብ ኢደው ጅሩ ከነቱክጠኒቱ ዘነ ጎዳ ከምበርባደን ቪዲዮ በርባደን ደክተኒ ፍለተኒ እቲኑ ጅቹ ደንዴሶቹራ አፍቂኛ ቪዲዮ ካነርገን ፍለደይ ዘነ ጎዴ አዲስ ጅሩ ትምባጅቹራ ቪዲዮ አመበርባደን ፍለቹ ደንዴሱ አዲስ ጅሩ ርግምቤ ገረሰን እርገና ጊሴ ወደ ኔክስት ከንጅቱ ርኪስ ከንጅርቲ ኔክስት ሰነትምባ ኔክስት ትርገምቤ ቦዳ ገረገዲ ከነ ኦል ባስተኒቱ ኤዲት ቱልስ ከንጅሩ ጅራ ኤዲት ቱልስ ሰነኪስ ሴንተኒ ወንቶ ተባያ ያርገጡ አፕሊኬሽን ኩን ባይነ መትቶላ እና ትሪሚጎቹ ለንዴሱ ትሪሚዎቹ ቪዲዮ ከና ኩቱ አመቴ ክሮፒጎቹ ለንዴሱ አከበር ባደንትችላ ከዛ ኦኬ ጀተኒ ለከንሲም ባተኒ PIP ኩንሲ ወንቶ ተዳደረ ትደውልዮር ባደኛ ሰብታይትል ይበሬ ፈማማል ማል ቮይስ ኦቨር አስቲ ቮይስ ይወራቡ ዮር ባደን ማል ማሊ አስረጥ ረከኒሲ ፈየደሙ ደንዴሰነችውራ እና እንኩንሲ ሴቲንግ ተዮካ ቱሎታ ባዮፍ ኪሳ ቀባ ኬሰ ሴንተኒ ተቆጥቆን ላሉ ደንዴሱ ሴቲንግ ኪሳ ኬሰ ሴንተኒሲ ተርቲበ ሳማል ማል ስሪፈቹ ደንዴሱ ዳሪሳ ከነቀብደኒ ይቹራ ከምተከጀል ቀበሲ ይፉ ማል ማሊ ከአንዱ መሳርከ ተምርተኒ ኦኬ ቱ ሰነቦዴ ትራንዚሽን ይሳማል ማል ቪዲዮ ለማማል ማል ይወቴ ትራንዚሽን ይሰጀሩት ቡታኒ ስሪፈቹ ደንዴሶቹዳ እርገው እንደ መሳቱ ተምርተኒ ሴቪ ሰጀሩት ቡዱ ሰነቦዴ ኩናኩ መከና ኤክስፖርቲ ሲኒፍ ኮዳ ጅቹዳ እሰዱማ ፊ ሰተቆፋ አፕሊኬሽን ይባይናው ትሉ ከኒ ቪዲዮ ኤዲቲንግ ሆኑ ካይ ማስተር ይዳ ካይ ማስተር ይከና ሊስቶሪያን ሲነርገተኒ ኩማፍ ሰዲተማን ኤክስፖርት ከንሲኒፍ ኮዱ ፍሪ ዳንንጅሩ ቀርሽ ከፈልተኒ ከንሲን ፈይደምተኒ ቻናል ቴሌግራም ኮር ሴንተኒ ብልብለ ኮኔክተን ሰርች ጎተኒ ዮካኑ ዲስክሪፕሽን ኬሰን ሲኒካ አቸር ሴንተኒ አርገቹ ደንዲሱ ከንክራኪቴ ከናፉ ኩማፍ ሰዲተማን ኤክስፖርት ሲኒኩቹ ደንዳይቹዳ ሜ ሰልባርማቲ ኬሰሲኒ ማልማል ተከሲጅሩ ሲተገሲሳ ካይን ማስተሪ ኬኘበና ይሮጀል ቀበ ሴንተኒ ፐርሚሽን ማልማል ገራገራ ሲንጋፈቹ ደንዳ ኩን ቪዲዮ ሰን ይሮ ደርኩ ይጭደላ ይሮ ባይ ካና ይመጭደው አንቴ ፍዳ ካናፊ ገረ ካናቲ ኢደው ሰጅሩ ካና ኢደው ሰነት ቡኒ ለከኑ ትጀልቀኑ ሰነጎዳ ሬሽዮ ሳፍለና ዩቲዩብ ያፈጀት ዩቲ ቁጃ ሬሽዮ ሰገሊ ሰጅሩ ካና ፈይደው ደንዲሱ ወንቶ ተብራ ቲክቶክ ይዳፍ ማልማሪ ታናኒ ሞ ሰገልቱካ ቁጃ ሰጅሩ ካና ይሰፈይ ደሙ ደንዴሱ ይጭራ ካናፉ ዩቲዩብ ዳፎር ይበርባደኒ ቁደጃ ሬሹ ሰገሊ ሰጀዱ ተቁዳን ኬስ ሲንቱ ሰነቦዳ ሚዲያ ኬስ ሲንስ ሲሴቱ ወንተ ተበርባደን አከሲን ፍለት ይጭራ ካንኒ ሲንጋፈቱ ይጭራ ካናፍ አማ እዶ ፋይሊን ኬስ እንጅሩ ሰነዴምተኒ ፋይል ቸቱቱ ሰነቦዴ ከነዩት ንፍቴ ኦኬ ሲጀዱ ቱቱ አመት ሲደበል ይረዋንቴ ፊ መለቶ ራይት ሼር ኬስ ጅሩ እሺቱ ቁዳኒ ኤዲት ኮቹ ለንዴሶ ይጭራ ዋንበር ባደኒ አፍቲ ኬስ ለንዴሶ አፍቲ ከለማን ወል ትኒ ማን ማለ ሌሪ ኬስ ሲንተኒ ወንተ ተበርባደን ኢቲቲ ወርባደኒ በሬስተኒ ዲደብል ለንዴሱ ኦፕቲማቲክ ኢናክ ሲበርትራ ሰነቦዳ ከለሪ ሳስ ኬስ ሲንትለክ መንደንዳ አኒሜሽን ይሳከምት አከጀል ቀበሲኑ ማልማል አስኬሳ ለቹን እንደንዳ ኢን አኒሜሽን ይሳ ኦቨርኦል ኢንሞ አፕሊኬሽን
በሪፈምቺ ጉትማ ቪዲዮ ሰናር አመጅሩ ሰነጥ ያከምት አኒሜ ተፈጎዱ ሰነክለቹ ደንዴሱ ጋፈጡ ምሩ አውትን ሚሽሊሳ ረካው ደንዴሱ ጭራ አፕሊኬሽን ኩን ዋን ባይ ነው ተውላ ቪዲዮ ኤዲተር ነው ተጀረንዴሳ አንስ ከነጥ ካምባይን ተውሉና አስቲ ዋን ባይ ይቀበለው ኬሳ ባክግራውንድ ይሳ ኦኒ ጉተኒ ፈይደም ደንዴሱ አማከለ ሪቨር ባደን ፍለክሊ ባክግራውንድ ይሳ አስቲ ባስቲ ታደገተኒ ለጥሩ ዲዛይን ነው ባጀት ትራሰን ይደረግ ዲጂታል ራይትስ ይርቱቱ እስኪሳውን ተባይ ትደውልን ዲሱ ሃንድ ራይቲንግ ይሁን ተገራገራ ትደውልን ዲሱ ትራስ ይሳፍለጥኒ አንፈኛ ፍቴዛ አንቲ ያገር ትይወር ባደኒ ይሁን ትደውልን ፈለሪታ ለሰኒ ተነቦዴ ዋንቲ ትያገር ትደውልን ዲሱ ትራስ ሰንቲ ከናፉ ባይ ነው ተላ አፕሊኬሽን ይከና ይላልን ዲሱ ተቆጥቆን ይላልላ ሲሩን ይላልጣውን ቲቪ እንደመሳከ ይሄን ይላልን ዲሱ ከነ ሁንዱ መሳየ ገጥሞት ይወዴ ከነሽን ኤክስፖርት ዲንጎተ ነው መልተ ሽገረው ሊጅርተና ሽት ቡተኒ ኤክስፖርት ዲጎተ ጭራ አስራ አማ ኪዩኤችዲ ትይረጭራ ከነጂቹን ተቆጥቆን በፍሪፎፍ ተማ ፒክሊ ዳኒ ኤክስፖርት ሲብ ጭራ እንዳይጭራ ከናፉ ዩቲቪ ታናንገሩ ሰልፓርማቲ ፉል ኤችዲ ኮንሲንጋውን ቲቪ ማሰልጣ ፒክሊ ካናኒ ኤክስፖርት ጉጭ እንደዚህ ሰነወዳ ኤክስፖርት ጀብት እጋጋ ከነ ተገርሲሱ ዳፕ አረከነዳ አፕሊኬሽን ወዳ ከነ አፕሊኬሽን ወዳ ቪዲዮ ቲንክ እንደዚህ እንደዚህ ሰልፓርማቲ ቢለኩኝራ እንስ ተገርሲሱ ቲቪ ከናፉ ካንኪ ሰጥቶ ለተኒ ቪዲዮ ቲንጎቹ ደንዲሱ ቪዲዮን ኩንሲት ሶሌረዩቴ ላይክ ጉጭ እንደገትና ቻናል ከኝ ሰብስክራይብ ቆዳ ቪዲዮ ታኑና ሞለገሩቲ ነጋት